በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታ እግዚአብሔር ሆይ ቅድስና የባህሪ የሆነ ቅድስና ድፈት የሌለበት ቅድስና የረከሱትን የሚቀድስ ቅድስና የተዋረዱትን ከፍ የሚያደርግ ቅድስና ባሮች የሆኑትን የነጻነት ሰራዊት የሚያደርግ ቅድስና ዓላማ ቅድስና መጠሪያ ቅድስና በሕዝብ ፊት የምታየው መልክ ነውና በእውነት እናመሰግናለን። የተወደድክ አምላካችን እግዚአብሔር ሆይ አንዱን ብዙ አድርገህ ሕዝብ ታደርገዋለህ። ከመጨረሻ የጀመረውን ከመጀመሪያ ከጀመሩት በላይ ታደርገዋለህ። ሰርኩ ለአንተ አያሰጋህም፣ ሞትም ድንበር ሆኖ አይመልስህም። እግዚአብሔር ሆይ ሁሉን የምትችል የሌለውን እንዳለ አድርገህ የምትጠራ ከሞት እንኳን ልደትን መቁጠር የምትችል አምላክ ነህና በእውነት እናመሰግንሃለን። ምውት የሆነውን ማንነታችንን ሕይወት ስለሰጠኸው ከወደቅንበት ስፍራ በመስቀልህ ስላነሳህን በኪዳን ፍቅር ስለተወዳጀህን ወደ ቤትህ ስላመጣህን ስምህንም ስለሰጠህን ሥጋህን ስላበላህን ደምህንም ስላጠጣህን ከኔ ጋር ኑሩ ብለህ ስለተማጸንከን በእውነት እናመሰግንሃለን። ሁሉን የምትይዝ ጌታ እግዚአብሔር ሆይ በደጅ ሰላም የሚለን እናገኝ ይሆናል፣ በቤቱ ግን የሚጋብዘን አናገኝም። በቤቱ የሚጋብዘን ብናገኝም ሥጋዬን ብሉ ደሜን ጠጡ የሚለን ግን አናገኝም። አንድ ቀን የሚያሳድረን እናገኝ ይሆናል። ለዘላለም ከኔ ጋር ኑሩ ክብር ከላያችን ላይ የተቀደደብን ማዕረግ ከላያችን የተቀደደብን እንገዛቸው ዘንድ የተፈጠሩ አራዊትና እንስሳት የምድር ሰራዊት ሁሉ ያመጹብንን እንደገና የልጅነት ስልጣን ሰጥተ በምድሩ ላይ የሰማዩን ጨምረ በሚታየው ግዛት ላይ የማይታየውን ግዛት ደርበ እባብና ጊንጡን ደዌያትንና አጋንንትን እንረግጥ ዘንድ በጸጋ ጉልበት ቀና አድርገ ማዕረግና ስልጣን ስለሰጠህን በእውነት እናመሰግንሃለን። ጌታ ሆይ በቤትህ ብቻ ሳይሆን በልብህም መኖሪያ ስፍራ ስላገኘን እግዚአብሔር ሆይ በረከትህን ብቻ ሳይሆን ሥጋህንና ደምህን ለእኛ መብልና መጠጥ አድርገ ስለሰጠህን በእውነት እናመሰግንሃለን። ምንም ብንበድልህም ምንም ብናታክትህም በምህረትህ በይቅርታ በቸርነት እንድታልፈን አቤቱ ሆይ እንለምንሃለን። ተራራችንን በስም ደልድለው ሸለቋችንን በበረከት ሙላው። አልታይ ያለንን ሁሉ በተስፋ አንጋው። ጻድቅ አባት ሆይ በምሕረት በይቅርታ በስጦታ ውሃ የነከርከን በጸጋህም ያራስከን እግዚአብሔር በእውነት እናመሰግንሃለን። አንተ ብቻ ብዙ ስጦታ፣ አንተ ብቻ ብዙ መግቦት፣ አንተ ብቻ ብዙ በረከት አለ። በእውነት ፍለጋ ለሌለው ስጦታ ምስጋና እናቀርባለን። አምላካችን እግዚአብሔር ሆይ ሳንሰጥህ የሰጠህንን ስጡ ብለህ ጥቂቱን የጠየቅከን አንተ ነህ። የሀብት ምንጭ፣ የሕይወት መገኛ፣ የበረከትም ራስ አንተ ነህና ምስጋና በማደሪያ ላንተ ይሁን። በሚያቃጥለው ዓለም ላይ ጥላ ስለሆንከን መጠማት በበዛበት ምድረ በዳ እርካታ ስለሆንከን ጭው ባለው በረሃ ወዳጅ አነጋጋሪ ስለሆንከን እናመሰግንሃለን። ጌታ ሆይ የክብር ጸዳል በቤታችን በኑሯችን ስላበራ ሰማይና ምድርን የፈጠረው ቃል በጆሮአችን ስለሚሰማ እግዚአብሔር ሆይ እናመሰግንሃለን። ብርና ወርቅ ከማግኘት በላይ ባለጠጋ የሚያደርገው ቃልህን ማርና ወለላ ከመቅመስ በላይ ጣፋጭ የሆነውን ቃልህን ብዙ ወዳጅ ከማከማቸት በላይ መጽናናት የሆነውን ቃልህን ስለላክልን እናመሰግንሃለን። ቃል ባለበት ሁሉ ያንተ ህልውና፣ ያንተ ክብር፣ ያንተ የአሰራር ሚስጥር ስላለ በእውነት እናመሰግንሃለን። ያዘዝከው ብሩክ ስለሆነ የሰጠንም ቅዱስ ስለሆነ አንተንም በማወቅ
አንተን በመፍራት ላንተም በመታዘዝ ላንተም በመኖር ለምስጋናም በመመለስ እግዚአብሔር ትልቅ ነው ብሎ በመስገድ ባሪያዎችህን አሳድገን። እግዚአብሔር ሆይ ላንተ ያልገበረ አንተ የምትፈልገውን የኛ የሆነ ነገር ሁሉ ላንተ ለዘላለሙ ይሁን። እንደ ቅጠል የሚጠወልግ እንደ አበባ የሚረግፍ ማማሩ ባለማማር የሚለወጥ ይህንን ስጋና ይህንን ዓለም አንተ ባይነ ምሕረት ስላየኸው በእውነት እናመሰግንሃለን። ካንቱ ከሆነው ጋራ እጅግ ብርቱ ጉዳይ ስለያዝክ እጅግ ጠፊ ከሆነው ከኛ ጋራ እጅግ ጽኑ የሆንከው አንተ ፍቅር ስለያዝክ በእውነት እናመሰግንሃለን። እንደ ቸርነት ኃጢአታችን ሳይቆረቁረን ንስሐን ኃጢአታችን ሳያስጨንቀን ስርየትን አስቀድመ ያዘጋጀህልን በነቢያት በሐዋርያት ድምፅ ስበ ወደ ራስህ ያቀረብከን ሁልጊዜ በፍቅር የምታነጋ በጸጋህም ግምጃ ቤት ባለጸጋ ስላደረግከን በፊትህም ለመቆም ሞገስ ስለሆንከን እንዳንደፈርም በዙሪያችን ግርማ ቅጥር ስለሆንከን እናመሰግንሃለን። በሰጠህን ዘመን እንድናገለግልህ በተሰጠን ዘመን ትተን ባልተሰጠን ዘመን ከመውጣት እንድንድን ጸጋህን እንድታበዛልን አቤቱ እንጠይቅሃለን። ከጣፈጠን ስህተት ከጣፈጠን ኃጢአት እንድታወጣን የመረረንን ጽድቅ እንድትተረጉምልን አንተን መምሰል እንድታስተምረን አቤቱ እንጠይቅሃለን። ልጆቼ ወዳጆቼ ስትለን አባታችን ንጉሳችን እንህል ዘንድ እምነትን እንድትጨምርልን አቤቱ በጽኑ እንጠይቅሃለን። በዚህ ዘመን የሚያገለግሉ የሚመሩ የሚያሰማሩ የቀናውን መንገድም የሚያሳዩ ነገሥታት ሹማምንትን የሚገስጹ ካህናትንና ደቀ መዛሙርትን የሚያወጡ አባቶች እንድታስነሳለን አቤቱ ሆይ እንለምንሃለን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮች በተገረፈው ቁስልህ በረገፈው መልክህ በእንተ ማርያም አሜን።